ጤና የተከበራችሁ የኢትዮኒውስ ተከታታዮቻችን በዛሬ ሁለት በፍትህ መጽሔ ታትሞ የወጣውን ያቶችቹ አለባቸው የቀድሞ የባዴን ከፍተኛ አመራር የወልቃይት ጠገዴ የጉዞ ማስታወሻ በሚል የቀረበውን ጽሁፍ ይዘንላችሁ ቀርበናል ጽሁፉን በአካል ወይም መጽሔቱን አግኝታችሁ ላላነበባችሁ በዚሁ በኢትዮ በኩል በድምፅ እንድታገኙት በማሰብ ያዘጋጀ ነው ነው እንደሚከተለው ይቀርባል የወልቃይት ጠገዴ የጉዞ ማስታወሼ በቹቹ አለባቸው ከሁለት አመት በፊት ዳገት ያበረተው የአማራው ፍኖት በሚል ርዕስ ለንባብ ያበቀውት መጽሐፌን ለማሰናዳት የወሰንኩት በ1986 ዓ ነበር በወቅቱ የላይ አርማ ጭሆ ወረዳ አመራር ሲሆን የአካባቢውን ህዝብ ስትራቴጂክ ጥቅም በማስጠበቅ ዙሪያ ከበላይ አለቆች ጋር ባለመግባባታችን በቅጣት መልክ ወደ ታች አርማ ማሰሮ ደንብ ወረዳ ከተቀየሩ በኋላ የገጠሙኝን ነገሮች በማሰብ ነበር መጽሐፉን ለማዘጋጀት የወሰንኩት በ1984 ዓ ምት በአማራ ላይ የተሰራውን ግፍና በደል ለመረዳት የትህነግ ታጋይ ወይም የኢህዴን ቁንጮ አመራር መሆንን ይጠይቃል ምክንያቱም የአማራን ታሪካዊና ነባር ግዛት በመንጠቅ የማሳነትና የመበተኑ ፖለቲካዊ ጥንስ ስም ሆነ ትግበራ በእነዚህ ኩያን በኩል የተፈጸመ ነውና የዚያን ዘመን አስተዳድራዊ አከላለልም አማራውን እንደ ህዝብ ጠላት አድርጎ በማኒፌስቶ ደረጃ ከመፈረጭ ጭምር የሚነሳ ነው በእርግጥም ይህን ሴራ በመረዳት ዛታዊ ማንነቱን በኢትዮጵያ መልክዓ ምድራዊ ክልል የሚገልጸውን አማራ አለመሆንን ይጠይቃል በተለይ በኢትዮጵያ አንድነት ለሚያምኑት ለእኔና የወቅቱ ጓደኞቼ ከጎንደር ግዛት ወልቀየት ጠገዴን ከወሎ ራያን ከጎጃም መተከልን ነጥለው የአማራውን የግዛት ቁጥጥር ሲያጠቡት ሸዋን ከሸዋ ሲነጥሉት ህዝቡንም ሲበትኑት አእምሮአችን አንዲት ኢትዮጵያ የሚል በመሆኑ ሴራውን ለመረዳት ጊዜ ወስዶብናል ይህንን ጉዳይ በተመለከተ መጻፊ ላይ በዝርዝር ይጀበታለሁ ከአስተዳደራዊ ግዛትና የባለቤትነት ስሜት በመነጠል የአማራውን ወሰን መቀነስን አላማው ያደረገው የ1984 የመሬት ቅርምት የአማራና ህዝብ በመበተን ላለፉት 30 ዓመታት ለመከራ አዳርጎታል በተስፋፊ ብሔርተኞች ደሙ በከንቱ ሲፈስ ቆይቷል ከቀይና ንብረቱም ተፈናቅሏል ዛሬ መቀጠሉን ሳንዘነጋ ማለት ነው ይህ ህዝባዊ ቅራኔ እያደገ መጥቶ አዲሱን የአማራ ብሔርተኝነት ከመውለድ አልፎ የወሰንና የማንነት ጥያቄዎቹ ተቃውማዊ ቅርጽ ለመያዝ በቅተዋል የዚህን መሰሉ ትግል ውጤትም ትህነ ግን ከመሃል ፖለቲካ በመንቀል ዳር ሀገር እንዲቀመጥ አድርጎታል በትግሉ ሂደት የተከፈሉ መስዋዕትነቶች እንደተጠበቁ ታሪካዊ ሽንፈቱ ለዳግም ጥፋት አነሳስቶት መጨረሻውን አክፍቶበታል ጥቅምት 24 ቀን 2013 ዓ ምት በሰሜን እዝ ሰራዊትና በጠገዴ የቀራቅር በኩል አማራ ህዝብ ላይ የከፈተው ጦርነት ድርጅቱን ወደ ታሪክነት መቀየሩ ለእኔና ለጓዶቼ የወልቃ ጠገዴ የጉብኝት መንስኤ ሆኗል ዘላለማዊ ክብርና ሞገስ ለትግሉ ሰማዕታት እየተመኘው ወደ ጉዞ ማስታወሻ ያልፋለሁ ፖለቲካዊ ትግራይ ወልቃ ጠገዴና ና ጠለምት የፖለቲካዊ ትግራይ ፖለቲካል ትግራይ አካል ከሆኑ ሶስት አስርታት ተቆጥረዋል መደበኛዋ ትግራይ ወይም ፕሮፐር ትግራይ የህግዛት ወሰኗ ከተከዝ የተሻግሮ እንደማያውቅ የሚያስረግጡ የታሪክ ሰነዶች እንደ ነዶ ተከምረዋል ትህነግ በጉልበት የጠቀለለው ይህ አካባቢ በአማራ ህዝብ ላይ የዘር ማጽዳት ወንጀል አሃዱ ተብሎ የተጀመረበትም ነው በዚህ ጽሁፍ የወልቃየት ጠገዴ እርቀት ሲገለጽ በወረራ የተያያዘ መሆኑን ግንዛቤ ውስጥ በማስገባት ነው እናም ከ1984 ዓ ም ወዲህ ከተሰመረው የአማራና የፖለቲካዊ ትግራይ ወሰን ስንጀምር ወልቃይ ጠገዴ ከሰሜን ወደ ደቡብ አቅጣጫ ከሶሮቃ ሁመራ 125 ኪሎ ሜትር ይሸፍናል ከደቡብ ምዕራብ አቅጣጫ ከተከዚ ስቅ አብደራፊ ደግሞ 90 ኪሎ ሜትር ይሆናል ከምስራቅ ወደ ሰሜን ምዕራብ ከቀራቅር እስከ አዲረ መተከዚ መዳረሻ ወይም ሽሬ ጫፍ ደግሞ 122 ኪሎ ሜትር ይደርሳል አካባቢው ቆላ ደጋና ወይና አደጋ የአየር ንብረቶችን አፈራርቆ የያዘ ሲሆን አብዛኛው መሬት ሜዳማ ለምና ለእርሻ ምቹ ነው በተለይ ሰሊጥ ማሽላ ጥጥ በስፋት ይመረትበታል የዱር ሙጫ የከበረ ድንጋይ ወርቅም በገፍ ተከማሽቶበታል ለመስኖ የሚውሉ አንግረብ ተከዜ መከዞ ካዛና የመሳሰሉ ታላላቅ ወንዞችን መገኛቸው በዚሁ አካባቢ ነው ጉዞ ከሶረቃ እስከ ዳንሻ በቅርቡ ከ በላይ መኪናዎችን ያሰለፈ አንድ የጉብኝት ቡድን ወደ ወልቃይጠገዴ ተንቀሳቅሶ ነበር የጉዞ ማስታወሻ የገፊ ምክንያት የጉብኝቱ አካል መሆኔ ነው የቡድናችን የመጀመሪያ ቅድ በዳንሻ ከተማ በትህነግ ልዩ ኃይል ጥቃት የተፈጸምበትን የሰሜን ዝ አምስተኛ ክፍለ ጦር ግቢና የሰራዊቱን አባላት መጎብኘት ነበር ከሶሮቃ ወደ ዳንሻ ስንጓዝ እግረ መንገዳችንን የትህነ የልዩ ኃይል ምሽጎችና የጦርነቱን አስከፊ ውጤቶችን ተመልክተናል ዳንሻ እንደደረስን እነ ብርጋዴር ጀኔራል አለም አድማሱ ወዳሉበት ካምፕ አመራን አይበገሬው ጀኔራል ሙላለም እና ጓደኞቹን አግኝተን በጦርነቱ ወቅት ስለነበረው ሁኔታ ዝርዝር ማብራሪያ ደመጥን እጅግ ይገርማል የሰው ልጅ እንደዚህ አይነት ፈተና አልፎ ለድል በቅቶ ማየት በራሱ ስለ ኢትዮጵያ መከላከያ ሰራዊት ጀግንነት የሚገልጠው ግዙፍ የሚነሳ እውነት አለ የሰራዊቱን የጽናት ጥግ በጄኔራሉ ና ጓዶቹ ተመልክተናል የአማራ ልዩ ሀይልና ሚሊሻ እስኪደርስላቸው ለሶስት ቀናት በአንድ ግቢ ከበባ ውስጥ ሆነው ተፋልመዋል ብሬል ከዲሽቃ ስናይፐር ከክላሽ እያቀያየሩ በውስን የሰው ሀይል የካሃዲውን ቡድን በኢትዮጵያዊ ወኔ ተዋግተዋል የዚህ ጀግንነትና ጽናት መነሾ ምን ይሆን ስንል ራሳችንን ጠይቀናል በእርግጥ የትናል ጄኔራል አቦ ታደሰ እንዳሉት የሰራዊቱ የማሸነፍ ሚስጥሩ ኢትዮጵያዊነት ነው ከማለት ውጭ ምን ሊባል ይችላል በውይይታችን የተረዳ ነው ነገር ቢኖር የአምስተኛ መካና ስታፋ ስታፍ አባላት የትንሿ ኢትዮጵያ ምሳሌ መሆናቸውንና ሁሉም ለመስዋዕትነት ያሳዩት ቁርጠኝነት ባለቃቸው ብርጋዴር ጀኔራል ሙላለም አንድበት መመስከሩን ነው በሶስት ቀኑ የከበባ ውጊያ ከወገን አምስት ሰው ሲሰዋ ከጠላት እልፍ ተሰውተዋል በሶስተኛው ቀን የአማራ ልዩ ኃይልና ሚሊሻ ከሶረቃ ማይደሊ ዳንሻ ሲገባ ከበበው ውስጥ የሰነበተው የአምስተኛ መካናይዝድ ስታፍ ሰብሮ በመውጣት ከወገን ጦር ጋር ለመቀላቀል በቅቷል ይህን መሰል ገድል ከፈረሱ አፍ ከሰማን በኋላ ጉዟችን ወደ ደቡብ አቅጣጫ ሆነ ትህነግ አላማ የሌለው ጦርነት በኢትዮጵያ ህዝብ ላይ በከፈቱ የወደመው የአገር ንብረትና የጠፋው የሰው ኃይል እጅግ ያሳዝናል ትህነግ አላማ ይል የለው ጦርነት በኢትዮጵያ ህዝብ ላይ በመክፈቱ የወደመው የአገር ንብረትና የጠፋው የሰው ህይወት ድርጅቱ የተረገመ የጥፋት ቡድን መሆኑን ጮሆ ይመሰክራል ከዳንሻ ሁመራ የነበረው ጉዞ ኢትዮጵያን ለሚወድ ሁሉ ደስ አይልም ብዙ ብቻ ሁመራ እንደደረስን ወደ ተከዚ ወንዝ አመራን መዋኘት ያማረው ሲዋኝ ፎቶ የፈልገውም ቀልቡ በሳቦ ቦታ ሁሉ ፎቶ ተነሳ የተወሰን ነው ደግሞ የተከዜ እንድል ተሻግረን የኤርትራ ወንድሞቻችንን ተገናኝተናቸዋል ቆይታችን አጭር ቢሆንም ጥሩ ነበር የኤርትራ ወታደሮች አማርኛ ለምናገር ብዙ አይቸገሩም በወቅቱ ሰብሰብ ብለው ከነበሩ ወታደሮች ጋር ስለ ሁለቱ ሀገራት ግንኙነት ስንጫወት ኮሎኔሉ አማርኛ ሳያጥረው በኢትዮጵያ የተፈጠረው የለውጥ ድል በኤርትራ ብቻ ሳይሆን አጠቃላይ ቀጠኖውን ከግጭት ነጻ የሚያወጣ እንደነበር ገልጾ አንድ ተረት በአማርኛ በመናገር በአማርኛ መናገር ስለቸገረው ወደ ትግረኛው ተመለሰ በጥባጭ ካለ ማንጥሩ ይጠጣል የሚል አንድምት አለው በጥባጩ ትህነግ መሆኑ ነው ኮሎኔሉ ግንኙነታችን እንዳይጠናከር መሰናክል ሆኖ የቆየው ትህነግ ስለተወገደ ከዚህ በኋላ የሁለቱ ሀገራት ግንኙነት ይጠናከራል የሚል እምነት እንዳለው በሞቀ ስሜት አውግቶናል በመሃሉ በዚህ ጦርነት ኤርትራ ተሳትፋለች እያሉ ስማችሁን ያጠፉታል የሚል ጥያቄ ወረወርንለት የእኛን ስም ለማጥፋት እግዚአብሔርም ሰይጣንንም መክሰስ ካለባቸው እኩል ይከሳሉ ደጅ መጥናት ካለባችሁም በተመሳሳይ ሰዓት ያደርጉታል ሲል በአጭር ቃል መልሶልናል ትህነግም በአለም አቀፍ ሚዲያዎች ጭምር የከፈተው የስም ማጥፋት ዘመቻ ይታወቃል በሽራሮ በዛላም በራማ በኩል ወደ ኤርትራ የሸሹ የኢትዮጵያ መከላከያ ሰራዊት አባላትን አብልተውና ጠጥተው በመለሳቸው ከጥሩ ጎረቤት የሚጠበቅ ትንሹ ተግባር ስለመሆኑም በረጋና በሰከነ መንፈስ ነግሮን እኛም ለኤርትራ ወንድም ህዝብ ያለንን ክብር ገልጸን ተሰነባበትን በድልድዩ በኩል ስንመለስ አንድ አሳዛኝ ታሪክ ስለመፈጸሙ አስጎብኛችን እየነገረን ነበር ትህነግ ጥቃት በከፈተበት ጥቅምት 24 ምሽት በኢትዮጵያ ድንበር በኩል ድልድዩን ሲጠብቁ የነበሩ ሰላሳ ሰባት የሰራዊቱ አባላትን ከጀርባ ውግቷል በጥቃቱ ሁሉም ወታደሮች ሲጨፈጨፉ ቆስለው የነበሩትም ቁስላቸው ላይ በርበሬ ተነስንሶባቸው ተሰቃይተው እንደሞቱ አርድቶናል አንድ የተማረከ የሰራዊቱን አባል ደግሞ ልብሱን አስወልቀው እርቃኑን ከተማውን እያዞሩ ጨፍረውበታል በቦታው የነበሩ የትህነግ ደጋፊ የከተማው ነዋሪዎችም እንዲህ ነው የምናደርግህ እንኳን የነገሌ ዘር ሆን እንኳንም ከዚህ ዘር ተወለድን እያሉ ደስታቸውን ስለ ሰምተናል በዚህ አሳፋሪ ድርጊት መሪ ተዋና የነበሩት ሐመድ ወደ ምትባል የሱዳን ከተማ ሸሽተዋል የመከላከያ ሰራዊት አባላት ቁስላይ በርበሬ ለመነስነስ የሚያበቃ ጨካኒ ከውዴት እንዳገኙ ግን ፈጣሪ ወቀው ሌላው አስደንጋጭ ነገር በሁመር አካባቢ ለመረሸን የተዘጋጁ ከአንድ ሺህ በላይ አማራዎች ስማቸው ተመዝግቦ እንደነበር መስማታችን ነው ሁመራ ከተማ ያገኘሁት አንድ ወጣት እንዳጫወተኝ የእሱም ስም ተመዝግቦ ነበር ከድልድዩ ከ መቶ እስከ 400 ሜትር ርቀት ላይ ለጅምላ መቃብር ጉድጓድ ተቆፍሮ እንደነበረ ካለንበት ሁነን ተመልክተናል ወደ ስፍረው ለመጠጋት ስንሞክር የጸጥታ ኃይሎች ቦታው በባለሙያ ገና ስላልተፈተሸ የተቀበረ ፈንጅል ሊኖር ይችላል እስካሁንም ሰው ወደ አካባቢው አልደረሰም ብለው ስለከለከሉን ቀርበ መመልከት አልቻልንም በርቀትም ቢሆን ግን ጉድጓዱን በካሜራ ለመያዝ ሞክረናል የጅምላ መቃብሩን የቆፈረው ሎደርም እኛ እስከነበርንበት ቀን ድረስ ከድልድዩ አጠገብ እንደቆመ ነበር የሱር ኮንስትራክሽን ማሽኖች በሙሉ ለምሽግና ለጅምላ ቁፋሮ ሲውሉ መክረማቸውንም ሰምተናል ህነግ ተከዜን ተሻግሮ በወረራ ይዞት የቆየውን ወልቃይት ጠገዴን መልቀቁ አይቀሬ መሆኑን ሲያውቅ ጥቅም 32013 ዓም ነዋሪነታቸውን ሁመራ ያደረጉ ስምንት ታዋቂ የአማራ ባለቤቶችን እንድሪስ እና ጉብለል ወደተባሉ ተባሉ አካባቢዎች አፍኖ በመውሰድ ረሽኗቸዋል አስክሬናቸውም ለቀብር አለመች ብሎ ነበር የተገኘው የዞኑ አስተዳዳሪም የወልቃይት ሰው በመሆኑ ብቻ እንደተገደለ ወይም አድራሸው እንደጠፋ ነግረውናል የተከዚ የድልድይ አካባቢ ጉብኝታችንን ካጠናቀቅን በኋላ በቀድሞ የሁመራ ከተማ አስተዳደር ውስጥ ቢሮውን ከከፈተው የሁመራ ወልቀት ጠገዴ ዞን ጊዜያዊ አስተዳደር ጋር አጭር ውይይት አድርገናል በተለይ በወቅቱ ስለታዘብናቸው ናቸው ተስፋ ሰጭና አስኪ ሁኔታዎች መረጃ ተለውጠናል ሁመራን ስናያትም ወደ መደበኛ ህይወት መመለስ የጀምረች ቢሆንም በርካታ ቤቶች እንደተዘጉ ነበር በስጋት ምክንያት ከተማዋን የለቀቁ ሰዎች አማራዎችን ይጨምራል ገና አልተመለሱም በሁመራው የትህነግ ጥፋት ተባባሪ ና አጋፋሪ የነበሩ የከተማው ነዋሪዎች በስፋት ወደ ሱዳን አመልጠዋል ጉዞ ከሁመራ ወደ ማይካድራ ማይካድራ ከሁመራ በስተ ደቡብ አቅጣጫ 30 ኪሎ ሜትር ላይ የምትገኝ ከተማ ናት ከሁመራ እስከ ማይካድራ ያለው ቦታ ሙሉ በሙሉ የእርሻ መሬት ነው የማሽላ ሰሊጥና እና ምርት በስፋት ይገኝበታል አሁን ማይካድራ አሁን ማይካድራ ደርሰናል የጉዟችን አላማ በከተማ የዘር ማጥፋት ወንጀል የተፈጸመባቸው አማሮች በጅምላ የተቀበሩበትን መጎብኘትና የህዝቡን ስሜት መረዳት ነበር የጅምላ መቃብሮች በሶስት ቦታ የሚገኙ ሲሆን አንደኛው አስክሬን በህዝቡ ተለቅሞ አቡነ ረጋዊ በሚባል ቤተ ክርስቲያን ውስጥ ተቀብሯል ሁለተኛው ከከተማው በስተምዕራብ ወደ ጓንዝ ወንዝ የሚፈስ የክረምት ወራ ጅረት ባለበት ቦታ በተፈጠረ ጎርጅ ወይም ገደላማ ቦታ ከ160 በላይ አማራዎች የተቀበሩበት ነው ሶስተኛው ከከተማው 500 ሜትር ቀት ላይ በሚገኝ የማሽን ላርሻ ውስጥ ያለ የጅምላ መቃብር ነው እነዚህ የጅምላ መቃብሮች በሰሊጥና ማሽን ላርሻ ውስጥ ወድቀው የቀሩትን አስክሬኖች አይጨምርም እኛ የጎበኘ ነው ለጎርፍ ተጋላጭ የሆነውንና የ160 ሰዎች አስክሬን አንድ ላይ የተቀበረበትን ነው ስለ ሁኔታው ከግደዮ የተረፉ ሰዎች አንድ እግሩ በገጀራ የተመታም ይገኝበታል ማብራራ እንዲሰጡን ተደርጓል ታቀዶ ለተፈጸመው ጭፍጭፋ ገጀራና መጥረቢያ አቅራቢዎቹ በአካባቢው ሰፋፊ የእርሻ መሬት ያላቸው የትንግ ባለ እንደሆኑ ስማቸውን ጭምር እየጠቀሱ ነግረውናል የጉዳቱ ሰለባዎች በየእርሻ ማሰው የሚሰሩ የቀን ሰራተኞች በመሆናቸው የአሰሪዎቻቸውን የተሳትፎ ድርሻ ተው ለማስተዋል አልተቸገሩም እናም በማይካ ና አካባቢው ሰፋፊ የእርሻ መሬት ይዘው የነበሩ የትህነግ ባለ ሀብቶች ዋነኞቹ የጭፍጨፎ ተዋናዎች እንደሆኑ ከሰለባዎቹ በበቂ ተረድተናል በነገራችን ላይ ገጀራዎቹ በመኪና ተጭነው ከመጡ በኋላ በፖሊስ ጣቢያ የተራገፉት ህዝብ እያየ ቢሆንም ምን ሊያደርጉበት ነው ደግሞ በሚል ብቻ አቃልለው አልፈውታል ያ ምስኪን የቀን ሰራተኛ መጨፍጨፊያው መሆኑ የገባው በጣም ዘግቶ ነበር በማይካድራ የጅምላ መቃብር መልከታችን መቸም የማይረስ አንድ ነገር ታዝበናል ይኸውም የሟች ቤተሰቦች በጅምላ መቃብር ውስጥ ተነባብረው የተቀበሩ ውዶቻቸውን በየቀኑ ከምሽቱ 12 ሰዓት በኋላ ወደ ቦታው እየሄዱ አልቅሰው የሚመለሱ መሆኑን ነው እኛ በነበርንበት እለት እናቶች የጅምላ መቃብሩን ከበው ሲያለቅሱ አይተናል ይህ ድርጊት ከጨፍጨፈው በኋላ የተለመደ መሆኑን ሰምተናል ምናልባት ሁለቱ የጅምላ መቃብር ውስጥ ያለው የሰማዕታቱ አጽም ተለቅሞ በቤተ ክርስቲያን ቅጥር እስኪያርፍ መቀጠሉ አይቀርም በእርግጥ የስምዓቱ አጽም ቤተ ክርስቲያን ተወስዶ እንደሚቀበር ቢነገረንም በቶሎ ካልተከናወነ በጎርፍ ተጠርጎ ጓንግ ወንዝ ሊገባ የሚችልበት አጋጣሚ እንዳለ አስተውለናል የማይካድራ ቆይታችን አስከፊ ነበር ለቅሶና ቁጭትም ተጭኖን ነበር እጅግ ያማል ከአካባቢው ነዋሪዎች እንደሰማ ነው ጭፍጨፈውን የፈጸሙት ሳምረ እና የትግራይ ልዩ ኃይል ናቸው በዚህ አጋጣሚ ሳምረ ወይም ሳምሪ የሚለው ስተት ነው ስለሚባለው ስያሜ እና ኢ መደበኛ አደረጃጀት ትንሽ ነገር ልበል ሳምረ በመደበኛዋ ትግራይ ፕሮፐር ትግራይ በታችኛው በኩል በተንቤን መስመር አገረ ሰላምን አልፎ መቀሌ ከመድረሳችን በፊት የሚገኝ ቦታ መጠሪያ ስም ነው የሳምራ አካባቢ መሬት ለአዝርእት የማይመች እምብዛም ምህል የማያበቅልና ድርቅ የሚያጠቀው በመሆኑ ትህነግ በ1995 ዓ ም ከዚህ አካባቢ በርካታ የትግራይ ተወላጆችን ወደ ወልቃይ ጠገዴ አምጥቶ አስፍሯል ከ1995 ዓ ም ቀደም ብሎ ወደ ሱዳን የተሰደዱ የትግራይ ተወላጆችንም ማይካድር አምጥቶ ማስፈሩ ይታወሳል በግልባጩ ባለርስቶቹን የአማራ ተወላጆች በገፋፈን አፈናቅሏል በጅምላ ረሽኗል የተቀሩትም መሬታቸውን ተነጥቀው በቀን ስራና በእጅ ሙያ እንዲተዳደሩ ተገድደዋል በማይካድራ ሳምረ የሚባለው ሰፈር የትግራይ ተወላጆች የሚኖሩበት ነው የዚህ ሰፈር ነዋሪዎች ናቸው ከትግራይ ልዩ ኃይል ጋር በመተባበር በጉልበት ስራ ህይወታቸውን ይገፉ የነበሩ ከ መቶ በላይ የአማራ ተወላጆችን የጨፈጨፉት የሳምረ መደበኛ አደረጃጀት ከሩዋንዳው የሁቱ ኢንተርሃሞ የሚሊሻ ጋር በግብር ይመሳሰላል እጅግ በሚዘገንን ሁኔታ የአማራ ልጆችን በገጀር አቆራርጠው ገድለዋል ለቀብር አልመች ብሎ የብዙዎች አስክሬን በማዳበሪያ እየተጠቀለለ ስለመቀበሩ ከሰለባው የተረፉ በከባድ ሀዘን ስሜት ተውጧጫው ተሆናል የዚህ ዘግናኝ ወንጀል መሪ ተዋናይ የሳምራ ወጣቶች በሱዳን የስደተኞች ካምፕ ተጠልለው ይገኛሉ በአለም ታሪክ በወጣቶች ብቻ የተሞሉ የስደተኞች ካምፕ ያለው ሱዳን ውስጥ ብቻ ሆኖ ተመዝግቧል ይህን መሰል ለጀሩ የሚከብድ በላዕ ሰባዊ የጭካኔ የታሪካችን ስንሰማውለን ምሽት ላይ ወደ አብደራፊ ተጓዝን አብደራፊ በትህነ ፖለቲካዊ ካርታ በሁለቱ ክልሎች ወሰል ላይ የምትገኝ የአማራ ክልል ከተማ ነች ከማይካድራ የምትርቀው 60 ኪሎ ሜትር ብቻ ነው ጉዟችን በጨለማ ከመሆኑ በዘለለ 60 ኪሎ ሜትር ሙሉ በሙሉ የእርሻ መሬት ስለሆነ ብዙም የምናየው ነገር አልነበረም የቀረብን ነገር ቢኖር አብደራፊ ከመድረሳችን በፊት አንግረብ ወንዝ ዙሪያ የተሰበረውን ከባዱን ሁኔት ምሽግ መመልከት ብቻ ነው ምሽጉ በትግራይ ኮማንዶዎች የሚጠበቅ ሲሆን መከላከያ ሰራዊቱና የአማራ ልዩ ኃይል ከሚልሾው ጋር ተጋግዘው ለመስበር አራት ሰዓታት አልወሰደባቸውም ከአንግረብ ድልድይ የተነሳው የወገን ኃይል ባተና ኒጓራን ይዞ ወደ ሁመራ ያደረገው ግስጋሴም ራሱን ችሎ የሚጻፍለት ጀብዶ የተፈጸመበት ነው ስለዚህ ገድል መኪናችን ውስጥ እየሰማን በጭልማታ ጉዘን አብደራፊ ገባን አብደራፊ እስክንደርስ በጠንካራ የፍተሻ ኬላዎች አልፈናል በቅርብ ርቀት ኬላቸውን የጣሉ የጸጥታ ኃይሎች ገጽታ ንቃትና ትህትና ይነበብበታል ጉዟችን በምሽት በመሆኑ ወገንን ከጠላት ለመለየት አስቸጋሪ ነበር በዚህ መሀል አንድ ኬላ ላይ ስንፈተሽ አንዱን ወታደር ለምንድን ነው ይህንን ያህል የምታጠብቁት እኛ የእናንተ ወገን ነን ስለጠየቁት ጥያቄ አይ ተወኝማ ትንሽ ተዘናግተን ጁንተው ተመሳስሎ ቢያልፍ የሰሜን እዝ ሰማዕታት ጓዶች ነፍስ ይቅር አይለንም የሚል ምላሽ ሰጥቶኛል የወታደሩ ምላሽ ሰራዊቱ ከሀገር ለዋላዊነትና ከመለዮ ክብር በተጨማሪ ሰማዕት ጓዶችንም እያሰበ እንደሚፋለም አስረግጦልኛል ክብርና አድናቆትን በየፍተሻ ኬለው የሚያስቆሙን የሰራዊቱ አባላት እየተገለጥን ምሽት ላይ አብደራፊ ገባን ከሱዳን ድንበር 30 ኪሎ ሜትር ብቻ የምትርቀው የጠረፍ ከተማዋ በደራፊ ነዋሪዎቿ መድረገነት ሲሉ ይጠሯታል የከተማዋ የሰውነት መለኪያ ምግባር ነው ምን ሙያለህ እንጂ ከየትኛው ብሔር ነህ አይባልባትም ሙያና ጥሩ ምግባር ይዞ የመጣ በቁሰዊም ሆነ በማህበራዊ ሀብትና ጸጋ ተሞልቶ በደስታ መኖር ይችላል ከ20 ዓመት በፊት ይህን አካባቢ በአስተዳዳሪነት መርቸዋለሁ የትንሿ ኢትዮጵያ ሞዴል ከተማ ነው ኦሮሞው፣ ጉራጌው ወላይታው ሀሪየው ሁሉም የኢትዮጵያ ልጆች በፍቅር ይኖሩበታል በአብድራፊ ቋንቋ የገበያ ፍላጎት ማሳለጫ እንጂ የፖለቲካ መነገጃ አይደለም አረበኛ ቀላጥፎ የሚናገር የወላይታ ልጅ ቢያጋጥም አይግረምህ የአካባቢው መገለጫ ይህ ነውና የአመራር ሰው አደር የቁም ከብት ንግዱን በአረበኛ መገባባየቱም እንደ እንግዳ አይሆንብህ ከተማዪቱን የረገጠ ወደ መጣበት መመለስ ይከብደዋል እትብቱንም አስረስታ የማስቀረት መግነጢ ሰዊ ሃይል አላት እውነትም የምድር ገነት የሆነው ሁኖ ወደ ከተማ ከመሸ ስለደረስን ደረስን ምግብ ፍላጎት ትንሽ ብንቸገርም አገሬው ተባብሮናል ኒና ጥቂት ጓደኞቼ በድሮ ጓዶቼ ትብብር የበረሃ ሽሮ ስንጋበዝ መኪናችን ውስጥ የነበሩ ሁለት ስጋ በል ጓዶች ደግሞ ወደ ሱዳን ተሰዶ የነበረ አንድ የወላይታ ልጅ በከፈተው ስጋ ቤት በደንብ መስተናገዳቸውን በስልክ አውግተውኛል ከአብደራፊ 60 ኪሎ ሜትር ብቻ በምትርቀው ማይካድራ ከ800 በላይ የአማራ ልጆች በማንነታቸው መጨፍጨፋቸውን እያሰብኩ በትንሿ የኢትዮጵያ ምድረገነት ሙቀት ተጠልዬ ለመተኛት መሞክር ምንቅልፍ አልጎበኝ ቁጭት እልህ ተስፋ ትንሣኤ በኢትዮጵያ ሰማይ ስር ሲመላለሱ እያሳልኩ ሌሊቱ ተጋመሰ በማግስቱ ወደ ሶሮቃ መራን ጉዞችን አልተቋጨም ወልቃ ጠገዴን ለመዞር 360 ዲግሪ እየተሽከረከርን ነው ገና ካብድራፊ ሶሮቃ። ከሶሮቃ በዳንሻ በኩል ወደ ጎቤና ግጨው ተመልሰን ወደ ታሪካዊው የደጀና ምሽግ አዲረመጥ ከተማ እንዘልቃለን የወልቃይ ጠገዴን አማራዊ ስሜትም ሆነ የትላንቱን የኤሄዴን ጥፋት የማረም ታሪካዊ ግዳጅም የአማራ ብልጽግና ላይ ስለመውደቁ በዝርዝር እመለስበታለሁ ክብራና ክብራት የኢትዮ ኒውስ ተከታታዮቻችን በቹቹ አለባቸው የተጻፈውን የጉዞ ማስታወሻ ከላይ እንደተገለጸው አቅርበንላችኋል ነገር ግን ጽሁፉ በቀጣይም የሚቀጥል መሆኑን አቶ ቹቹ አለባቸው በጽሁፉ ላይ ገልጸዋል በዛሬ ሁለት ያቀረብሁላችሁ መጽሄት ድጋሜ ለማስታወስ ያህል ፍትህ መጽሔት ቅጽ ሁለት ቁጥር 111 ታሳስ 2013 ዓ ም የታተመውን ነበረ መልካም ጊዜ 嗯。<music>